ሻሎም ሐዋርያ ዘላለም ነኝ። ይህ የዩቲዩብ ቻናሌ አጫጭር መረዳቶችና መገለጦችን የማስተምርበት ነው። ይህንን የዩቲዩብ ቻናል ላይክ አድርጉ፣ ሰብስክራይብ አድርጉ፣ ሼር አድርጉ። በእግዚአብሔር መንግስት ላይ የእርሶ ክፍልን ትንሿን ጠብታ በማድረግ የእግዚአብሔር ራይ ለሌሎች አካፍሉ። እርሶ በዚህ መልእክት ከተጠቀሙ ለሌሎች ለማካፈል ጊዜ አይፍጁ፣ ሌሎችም እንደርሶ ይጠቀሙበታል። ዛሬ የምንመለከተው አንድ የእግዚአብሔር ሐሳብ መስጠት የሚል ነው። በሕይወታችሁ ላይ ስለ መስጠት ምንድን ነው የምታስቡት? በጣም ብዙ ሰዎች ያው ሰዋዊ ሐሳባቸው ወይም ደካማ የሆነው ሐሳባቸው መስጠትን እንደ የሚቆጥሩት እንደ ጉድለት ነው፣ እንደ መወሰድ ነው፣ እንደ መነጠቅ ነው የሚወስዱት። ነገር ግን መጽሐፍ ቅዱሳችን መስጠትን ምን ብሎ ነው የሚጠራው? እስኪ ከተፈጥሯችን አንጻር እንመልከት። ሁል ጊዜ ተፈጥሯችን ስንሰጥ ወይንም መስጠት ሞር ከሌሎች አቅም ደግሞ እንድንቀበል ያደርገናል። ጌታ ኢየሱስ ለምን ይመስላችኋል ስጡ ይሰጣችኋል? ማንም የሚሰጠውን ያንን መልሶ ይቀበላል። አሁን ይሄንን በኖርማል ብነግራችሁ የመጽሐፍ ቅዱስ ጥቅስ ነው። ከዛ በኋላ ቤተ ክርስቲያን ገንዘብ ለመሰብሰብ ፈልገው ስጡ ይሉናል ምናምን ብሎ ይሄ ሉዚንግ ማይንድ የመጉደል የመስጠትን እንደ መጉደል እንደ መነጠቅ የሚያይ ሰው የሚያስበው ሐሳብ ነው። እኔ ግን ከመሬት ልነሳላችሁ። መሬት ሁል ጊዜ ስትሰጧት ምን ታረግላችኋለች? የሰጣችኋትን ያንኑ አባስታ ጠቅጥቃ መከራ አድርጋ ትመልስላችኋለች። ምንም ጥያቄ የለው። ኦክሲጅን ወደ ላይ ማለት ነው ትነት ሄዶ ውሃ ወደ ላይ ሄዶ ምን ሆኖ ይመለሳል? በስቶ ተስፋፍቶ ደመናው ጠንክሮ ኃይለኛ ዝናብ ሆኖ ደግሞ ይወርዳል። ያ የወረደው ደግሞ እንደገና ይወጣል። ሁልጊዜ መስጠትና መቀበል የህይወት ስርዓት ነው፣ የህይወት ማንነት። ታትስ ዩር ላይፍ። በቃ ህይወታችሁ ነው። እናንተ የተፈጠራችሁት ልትሰጡ ነው፣ ለመስጠት ነው የተፈጠራችሁ። ለምንድን ነው ገንዘብ ብቻ ብላችሁ የምታስቡት? ጥበባችሁን ልትሰጡ ነው። ጊዜያችሁን ልትሰጡ ነው። እውቀታችሁን ልትሰጡ ነው። ህይወታችሁን ልትሰጡ ነው። በመስጠት ውስጥ ነው የህይወት መኖር ትርጉም ያለው። እስኪ እንደዚህ አስቡት። የስንዴ ቅንጣት በምድር ላይ ወድቃ ካልሞተች ብቻዋን ትቀራለች። የማይሰጥ ሰው የያዘውን ነገር ብቻውን ይዞት ይሞታል። ብቻውን ማለት የራሱ አድርጎት አይደለም። ለምሳሌ ጥቂት ነገር ከሆነ ያለህ፣ ያችን ጥቂት ነገር የኔ ብለህ ተስገብግበህ ከያዝካት እሷኑ አክለህ ትቀራለህ፣ ብቻህን ትቀራለህ። ቢሰጥ ግን ቢወድቅ ግን ኢንቨስት ቢያደርግ ግን ለምሳሌ እኔ አንድ ጥበብ ገባኝ ልበል። ይህቺ የገባችኝን ጥበብ ለእናንተ የማላካፍላችሁና የማልሰጣችሁ ከሆነ ምን የሚሆን ይመስላችኋል? ይሄ ጥበብ በዓለም ላይ ይታወቃል። በጣም ዩኒክ የሆነ ጥበብ ቢሆን፣ በጣም የሚገርም ጥበብ ቢሆን፣ ሰዎች ሁሉ በቃ ዓለምን በአንድ እምነትና ተስፋ ላይ የሚገነባ ኃይለኛ ጥበብ ቢሆን የያዝኩት እኔው ጋር ይሞታል፣ ከእኔው ጋር ይቀበራል። ታውቃላችሁ ቴስላ ወደ 500 የሚሆኑ ዲስከቨር ያደረጋቸው ነገሮች አሉ ይባላል። እነኛ 500 የሚሆኑ ዲስከቨር ያደረጋቸው በኤሌክትሪክ ጉዳይ ብቻ ማለት ነው። 500ዎቹን ባይጽፋቸው ኖሮ ወይንም ዶክመንት ባያረጋቸው ለሌሎች ሰዎች ሼር ባያረግ ኖሮ በተለያየ መልክ ባይገልጠው ኖሮ ዓለም ዛሬ የቴስላን ሐሳብ እያለ እያነሳ ያወራን አይችልም ነበር። ምክንያቱም ቴስላ የኖረበትን የመጨረሻ ኑሮ የሆቴሉን ዕዳ መክፈል አቅቶት የሞተ ሰው ነው። ወገኖቼ አስተውላችሁ ተመልክታችኋል? የመስጠት አቅማችሁ፣ የመስጠት ጉልበታችሁ ሕይወታችሁ ላይ የሚፈጥረው ኃይልና ጉልበት ያበዛላችኋል እንጂ አያጎድላችሁም። ስለዚህ መስጠት ተፈጥሮዬ ነው። መስጠት የመኖር ዓላማዬ ነው። እሰጣለሁ። ደስታዬን ለሌሎች እሰጣለሁ። ጥበቤን ለሌሎች እሰጣለሁ። ገንዘቤን ለሌሎች እሰጣለሁ። የመኖር ዓላማዬ ነው። ኖርኩ የምባለው ሳወጣ ነው፣ ስሰጥ ነው። ስቀበል እየኖርኩ አይደለም። ስቀበል ኃይል እየተሞላው ነው። ስቀበል የጎደለኝን ነገር ወደ እኔ የተመለሰውን ከሌሎች በእኔ ዘንድ የሚሞላውን እየተቀበልኩ ነው። ስሰጥ እየኖርኩ ነው። ስጡ፣ ደስታችሁ ፍጹም ይሆናል።
ሮክፌለር የሚባለው ቢሊየነር የመጀመሪያ ሀብታም አሜሪካ ላይ ስሙን የምናውቀው ማለት ነው። እሱ በህይወቱ ላይ ጫና ስትረስ ምናምን በዛበት ማለት ነው። እና ካውንስለሮች ጋር ሄዶ እነሱ ኮንሰልት ያደረጉት በደንብ እየተነጋገሩ ሲያማክሩት አንድ ነገር ነገሩት። ሀብትክ በጣም የበዛ ስለመጣ ስትረስ ያበዛብ መጥቷል። ስለዚህ ደስታን እንድታገኝ ስጥ ለደሃ፣ አካፍል ለሌሎች። ታውቃላችሁ የብዙ ሰው ነገር እናንተ ጋር ሰሰበስቡ በርደናቸው ማብሯቸው እንደሚመጣ። ስትሰጡ ግን ሁሉ ጊዜ ላይት ሆናላችሁ፣ ተቀላላችሁ፣ ሸክማችሁ ይቀላል፣ ከሄዳችሁ ይቀላል፣ አይምሯችሁ ሌላ ለመቀበል ሬዲ ይሆናል፣ አቅም ይገልጣል። አንድ ጊዜ ተሞልታ አንድ ብርጭቆ አነሷኑ ይዘህ ከቀረ ብርጭቆ አክለህ ትቀራለህ። ብርጭቆ ብትሆንም እየሞላህ እየተደፋ እየሞላህ እየተደፋ ብዙ ጣዕም፣ ብዙ ሙላቶች፣ ብዙ ትርፎች ትለቃለህ። ስለዚህ መስጠት የመኖር ማንነቴ ነው። ሻሎም።